سمي من سر قبل كدسي والليفرستي مني زهنة يقربكم أني جاي قربكم سوستينيا تايب سمينتو سيون بواقو زكتينيا نا بتنكاريو كعلوت يتشالينا استي أنت فترة كم بفيت كانت بروت من اللي يتعدر قول مدام يتليينو أني فترة يمنى شامندنا بدورو ساعتين برو هنس عوش ناتشو سكاهون زيار سترونج ينف لمن دنو من نجار سلنا برين ينسون كيميكال نس كسر روالا أهون كارلو سمينتو جيتش على سمينتو سر تشال كاروا وداسر عشان نفيوتش كاشن نفيوتش عنده هنا اللي هو لتسوال عنده سيك زي في كارنا أني جينا عشان نفعله وين ما سوى بالكامتي عشان سجنال መንግስቱ አረጋው ይባላል ከኖራ አፈር የሚሰራ ሲሚንቶ ማምረት የባለቤትነት ማረጋገጫ ምስክር ወረቀት አግኝቶበታል የሰራውን መንግስቱ አረጋው አማራ ክልል ላይ ከ40ዎቹ 7 ከገቡት ውስጥ ተወዳዳሪዎች አንዱ ነው የመጣው ከደቡብ ወሎ ዞን ኮምቦልቻ ነው እንኳን ደና መጣህ ብላችሁ ተቀበሉትና ማብራሪያውን ሰምታችሁ ጠይቁት أنا أقول لك أن كالسيت فيلد سيمينتي بالا باغراتن هولتا أن سيمينتو مراتالو كنزا جيكبت أميتا لينا بات أنتي جيزي كدمارة شاشن أشاراتون أسالفو بات يميال فود أهون إندكر سنت يميتا كم باتن بيز داركي research كاسارا وهالا The third type of cement in Ethiopia It is the first ever بيينو زي غاوت لينو شالو እኔ አጠር ላድርገውና ይሄ ሲሚንቶ አንደኛ በዋጋ በጣም ቅናሽ ነው ሁለተኛ ሃሪፍ የሆነ ስትሪንግ ዛለው በጣም የተለየ ነው ስላይዱ ላይ እናያለን የሰራውተን ኮምፕረሲቭ ስትሪንግስ ኢንቫይሮንመንታል ፖሊሽን እስከ 25 እና 30% መቀነስ ይችላል እና በጣም የተለየ ፕሮፐርቲ ያለው ነው በአገራችን ከመመረቱት ሲሚንቶች በጣም የተሻለና በዋጋው የሚቀንስ ነው ይሄንን ለማምረት 268712 ብር ከ30 ሳንቲም ኢኒሻል ካፒታል ያስፈልገኛል ብሪክ ኢቨን አናላይስ ሰርቻለሁ 15.4% ዘ ቶታል ካፓሲቲ ዩቲላይዜሽን ከሚመረተው ምርት ይሄን ያክሉን ማምረት ብችል ኪሳራ የለብኝም ማለት ነው እንደገና ለ11 ሰዎች የስራ ድል መፍጠር ይቻላል እነዚህን ከሰራው በኋላ የራስ የሆነ የምርምር ማዕከል እንዲኖርኝና ሌሎችን እስከ 8 የሚደርሱ የሲሚንቶ አይነቶችን ከውጭ የሚገቡትን በአገር ውስጥ እንድመረቱ ማድረግ ፈልጋለሁ ሮሚክስ ዲዛይኑ አለኝ ሙገር ስፖንሰር አድርጎ የኔ ሰራውት ሪሰርችን ሰራ ሁለቱን ተተን አምስት ሲሚንቶችን ማምረት የሚቻልበት ሶፍትዌሩ ሮሚክስ ዲዛይኑም የራሴ ፎርሙላዎች ይኖሩኛል ከዛ ውስጥ ካልሳይት ፊልድ ሲሚንት አይ አም ኢንተረስትድ ኤንድ ኢት ኢዝ ቬሪ ቺፕ ኤንድ ኢዚሊ አቬሌብል ኢን ማኒ ፕሌስ ኦፍ ኢትዮጵያ ኤንድ አይ ሰሌክት ዚስ ዋን ዚስ ኢዝ ዘ ካልሳይት ማቴሪያል የኖራ አፈር የሚባለው ማለት ነው ያቺን የሳምፕል ሰርቼ ሙገር ላብ ውስጥ የሰራሁት ናት ፒክቸር ኦፍ ሲጆ ነው ሙሉ ሪሰርቹን እዛ ነው የሰራሁት ሌላው አድቫንቴጅ አለው ዘጋ ከ5 እስከ 30% ኢነርጂ ሚኒማይዝ ማድረግ ይቻላል ሃይ ስትሪንግዝ አለው ሮ ማቴሪያሉ አቬሌብል ነው ኢዝሊ ኮሌክት ማድረግ ይቻላል ብዙ ማይኒንግ የሚጠይቅ አይደለም ይሄ ኮምፕረሲቭ ስትሪንግዝ የሰራውት ነው እንደምታዩት ከታች አለው 25% ካልሳይስ ተጠቅሜ በ28ኛው ቀን ከሁለት ቀን እስከ 28ኛው ቀን የነበረውን ስትሪንግዝ ያሳያቸዋል ጥቁሯ ላይ እንደምታዩት OPC ኦርዲናሪ ፖርትላንድ ሲሚንት የሚባለው ማለት ነው 25% ሪፕሌስ አድርገው ትንሽ ነው እንትን የሚለው ቀጥሎ ያለው 20% ካልሳይት ተጠቅሜ ነው ኦልሞስት ከኦፒሲው ጋር ኢኳል ነው 10% እና እስከ 15% ድረስ ሪፕሌስ በማድረግበት ሰዓት ከኦፒሲው በጣም የተሻለ ስትሪንግዝ አለ ኢርሊ ስትሪንግዝ ነው ይሄ
ስሮ ታይም ግን የተሻለ ኮምፕሬሲቭ ስትሪንግስ እና ፍሌክቸራል ስትሪንግስ ያለው ሲሚንቶ ነው እስካሁን በአገራችን አልተመረተም በውጭ ላይ ላይምስቶን ፊልድ ሲሚንት የሚባል አለ ሳይድ ኢፌክት አለው ብዙ አይጠቀሙበትም ኳሪፋይ ነው የሚጠቀሙት 5% ነው የኔ ግን እጅግ በጣም የተለየ ነው ከዛ ለምንድን ነው የኖራ አፈር ነው ኢት ኢዝ ናቹራሊ በርንድ but note the qualifying it is different from the limestone that's used from other cement industries and I have many goods from this it is not and there is market study ye gabaya weim ye cemento fillagotin na የፍላጎትና የሰፕላይ ያቀርቦትና የፍላጎት ልዩነት ለማጥናት መከራያለሁ እዚጋ 2011 ላይ እንደምታዩት 8 ሚሊዮን ቶንስ ዲማንድ አለ አቀርቦቱ ግን 5.8 ሚሊዮን ቶን ነው ጋፑ 2.2 ነው የዝህሬቱ 26.9 በዝህሬት ዲማንዱ እየጨመረ ነው የሚሄደው 2016 ላይ ፎርካስት ሳደርክ 5.5 ሚሊየን ቶንስ ጋፕ ይኖራል ማለት ነው ስለዚህ ወደፊትም ኮንስትራክሽን ሴክተሩ እያደገ ስለሚሄድ የበለጠ ሲሚንቶ ያስፈልገናል ሌላው ፕራይሲንግ ዲስትሪቢዩሽን አለ ሙገር ሲሚንቶ 235 ብር ለፒፒሲ ፐር ኩንታል ሲሆን ለኦፒሲ 305 ብር ነው የሞሰቦ 200 ብር ለፒፒሲ 270 ለኦፒሲ ዋጋ ነው ያላቸው አሁን ከረንት ፕራይስ ነው ይሄ የኔ 173 ብር 40 ሳንቲም ነው የሰራሁት ኢቨን ይሄንን በግማሽ እንኳን ባወርደውና በ90 85 ብር ብሸጥ 400 ሺ ብር በአመት ማስረፍ እችላለሁኝ ሌላ በቀን ውስጥ 7 ቶን ማምረት እችላለሁ ብዬ ነው እንትን ያልኩት ፕሮዳክሽን ዲዛይን ሳደርክ የምጠቀመውን ማሽን ከአራት እስከ 13 ቶን ፐር ሃወር ነው የሚለው ያገኘው ስፔሲፊኬሽን ግን ያን ያክል አቅም ላይ ኖርኝ ይችላል በየ በ7 ቶን ብቻ ነው ይሄን የሰራሁት መጀመሪያ አመት ላይ 70% ማምረት ብችል ቀጣይ በ85 3 እና ከዛ በኋላ 100% ካፓሲቲ ኖሮኝ 1680 ቶን ፐር ይር ማምረት ይችላልው ማለት ነው ሌላ ሮ ማቴሪያሌ OPC ordinary portland clinker እና calcite material it is my own and it is a wonderful materials and gypsum for setting time ለማምረት የምጠቀመው መጀመሪያ ኬሚካል አናሊሲስ ሰራለሁ ኬሚካል የሮ ማቴሪያል ኬሚካል አናሊሲስ ሜጀር ኦክሳይዶች አሉ እነዛ ሜጀር ኦክሳይዶች ከሰራው በኋላ የነሱን amount ካወቁ በኋላ የራሴ ፎርሙላ አለኝ ምን ያክል መቀላቀል እንዳለብኝ ከዛ በኋላ ነው ወደ ሮሚክስ ዲዛይን መጥቼ ሚክስ አደርጋለሁ ከዛ በኋላ ግራይንዲንግ መፍጨት ማለት ነው በሚፈለገው ልመት ወይ ፋይነስ ይፈጫል ከዛ በኋላ ፊኒሺንግ ሌብሊንግ ኤንድ ፓኬጂንግ ነው የሚኖረው this is the super fine grinding mill it is very simple and very interesting so financial analysis ያው እንደነገርኳችሁ 800 ሺ ብር በአመት ማስረፍ ይችላልው ይሄን የተነሳሁት በ173 ብር ሽጪ ማለት ነው ኢቭን ከዛ በታች በግማሽ ባወርደው እንኳን 400 ሺ ብር አተርፋለሁ ማለት ነው ምክንያቱም very cheap and easily በቀላሉ ማቴሪያሉ ማግኘት ይቻላል energy require አያደርግም ለግራይንዲንግ ብቻ ነው የምጠቀመው ማለት ነው እዚህ ጋር አሳልፈው እንደምላለሁ so this is the break even point መጀመሪያው አመት ላይ 19% ካቀርኩት ባመርት ኪሳራ ይኖርብኝ ማለት ነው ቀጣይ 16 14 14 እያለ ይሄደ break even analysis ነው economic benefit 11 ሰው መቅጠር እችላለሁኝ ማለት ነው ወይም ለ11 ሰው የሥራ እድል መፍጠር እችላለሁ ሌላ ከግማሽ ሚሊዮን ብር በላይ ለታክስ ገቢ ማስገባት ይችላል ማለት ነው ፖሊሽ ሉድ የአካባቢ ብክለትን መቀነስ ይችላል ምክንያቱም ይሄ ሲሚንቶ ሲመረት ከ25 እስከ 30% ሚኒማይዝ ያደርጋል ሌላ ኢንቫይሮንመንታል
أكوابين مكلاكلي شالل مكنياتهم لقمن باتا إنشتو تشين بميت كم بساعات deforestation على ويم ي يدن ما تشفش في نورا لأن ما تكاتي شالل مكنياتهم ودقت أروح كابيلاي بكلالو واجو ميك أن سمينتو كاجنيو بزام لقمن باتي شالل مالتنا سابستيتيس مدرجي شالل لك بساعتو جاب سؤال እሺ ወንድሜ አሁን አንተ በመጀመሪያ እንደው ስታቀርብ አማርኛ ብታቀርብ ይሻል ነበር ኢቭን ቋንቋ ሳይችል እንኳን ከታች ሙከራ ያደረገ ይሄን ኮሜንት እየሰጠው ታይ መጀመሪያ ስለተነገረ ለተዘጋጀው ዘና ነው እኛ መናገሩ አይደለም አንተ አሁን እየሸጥካለው ለጠቅላላው ለሰፊው ህዝብ ስለሆነ ቋንቋውን እየቻልከው ጥሬቃ ለማለት ሮ ማቴሪያል ጥሬቃ ብሎ መተርጎም በጣም ቀላል ነገር ነውና እንደው አስቸጋሪ የሆኑ ተርሚኖሎጂዎች ካልሆኑ በስተቀር ይሄን ለመመንዘር እንትን ማለቱ በጣም እንትን ብሎ ሌላው ጥያቄዎች አሉ። ስለ ብሬክ ኢቭን ፖይንት እንደ ደሞ ኪሳራ የለለው ኢንተርፌ የለለው ነጥብ ጣቢያ አለች። እሱን አሁን 15 በመቶ ካፓሲቲ አቅም ሲደርስ የምረት አቅም እዛ ሲደርስ ይሄ ትርፍም ኪሳራም የለለው ነጥብ ጣቢያ ላይ ደርሳለሁ ብለሃል። ለምን በሽያጭ በገንዘብ ወይም ደሞ በብዛት በቮሊዩም ለምን ያን ነገር ልታስቀምጣል ቻልከም ይሃንዱ ነው። ሁለተኛው ቆይ ተጠብቀኝ ሁለተኛው አሁን አንተ ያሉት ሞሰብና ሌሎችን ኤግዚስቲንግ ያሉ አሁን በአሁኑ ሰዓት እየተንቀሳቀሱ ያመረቱ ያሉ ተቋሞችን አቅም አገናዝበህ ነው የክፍተቱን በአቅርቦትና በፍላጎት መካከለ ያለውን ክፍተት ወይም ዲማንድ ጋፕ ያልከን ነገር እንትን ያልከው ይሄንን ሳቤ ስታደርግ ወደፊት በርካታ የሆኑ እነዚህ በዚህ ምርት እየተሰማሩ የመጡ ሰዎች አሉ ማን ነው ድርጅቶች አሉ እነዛን ፖቴንሻል ኢንትራንት ምንላቸው ወይም ደግሞ ሊመጡ ያኮበኮበ ያሉ ተቋሞችን ግምት ውስጥ አስገብተው ይሰራዋል መሰለኝ ሌላው የማሰራጫ መስመሮች ወይም ደግሞ ዲስትሪቢዩሽን አውትሌት እንዴት ነው ይሄንን ምርት መታሰራጨው የት የት ቦታ ነው የማሰራጫ ኬላዎችም ነጠብጣቢያዎችም ይሁን በሚሉት ዙሪያ እስኪ አጠራ አርጋ አብራራ ኦኬ ሌሎችን የሲሚንቶ ፋብሪካዎች ታሳቢ አድርጋለሁ ነገር ግን የኔ አሁን ከሚመረቱት የተለየ ቫራይቲ ነው የተለየ አይነት ነው በአለማችን ላይ ቀጥተኛና ቀጥተኛ ያልሆነ ተተኪ በሚለው ዳይሬክት ኢን ዳይሬክት ሰብስቲቱት ከሚለው አንጻር አሁን ያሉትን ወይም የተለየ የሚለውም አይሰራም አንዳንዴ ቀጥተኛ የሆነ ተወዳዳሪና ቀጥተኛ ያልሆነ ተወዳዳሪ የሚለውም ግምት ውስጥ መግባት አለበት ማለት ፕሮሞሽን መስራት ይጣበቅብኛል መጀመሪያም ጠይቀው ገብቷል ዳይሬክት ሰብስቲቱት ኤንድ ኢንዳይሬክት ሰብስቲቱት በሚለው የኔ የተለየ ነው የሚለው ሳይሆን ገበያውን አሁንም ለአንድ አላማ እየተጋሩት ስለሆነ ከዚያ አንጻር መንዝራ አስረዳ ምናልባት እዚሁ ላይ አንድ ነገር ልጨምርልህ ግልጽ ከሆነልህ በቅርቡ ወደ ገበያው የተቀላቀለው ደርባ ሲሚንቶ ፋብሪካ በትራንስፖርት አገልግሎት በመስጠት በ170 ብር ወደ ገበያው ገብቷል በስሞል ስኬል ደረጃ ሆነክ ደግሞ አንተ 173 ብር ነው የምትለው ትራንስፖርትን ማጨምርልኝ ይሄንንስ ግምት ውስጥ አስገብተዋል ወይ በርግጥ እንደ ኮንስትራክሽን ባለሙያ አኔ ማለት ነው የተለያዩ የሲሚንቶ ታይፖች አሉ ልዩ ልዩ አይነት ያንዱ ጥንካሬ ከሌላው ጥንካሬ ካጭር ጊዜና ከረጅም ጊዜ አቋያ ከውበትም አንጻር የተለየ ሲሚንቶ ደግሞ የሚጠይቅ ፕሮጀክቶችም እንዳሉ ይገባኛል ግን ካለበት ስሞል ስኬል አንጻር ኢቭን ገበያውን ማርካት የሚችሉ ኩባንያዎች መምጣታቸውን በማወቅ የሚመለከተው ኢንቨስትመንት ኤጀንሲ ፍቃድ መስጠቱ ሏ አቁሟል ባለኝ መረጃ ያንን ግምት ውስጥ አስገብተሃል ወይ ጥያቄዎች ኦልሞስት ተመሳሳይ ናቸው ለጀንዳ ይሁት ከሆነ ለሱም ለመደገፍ እፈልጋለሁ ያለው የኮምፒቲሽን ደረጃ ከባድ ቢሆንም በሱ ደረጃ ያቀረበው ሲሚንቶ ከሌሎች ጠንካራ የሚሆንበት ልዩ ኳሊቲ አለው ያ በራሱ ኮምፒቲቲቭ አድቫንቴጅ ሊያግዘው የሚችል እና ወደ ገበያው ውስጥ በቀላሉ እንዲገባም ሊያደርገው ይችላል አንድ ሁለተኛ እንደገና ደግሞ ኢቭን በፕራይስ ኮምፒቲሽን ዋር እንኳን ቢፈጠር በ93 ብር ባወርደው ያዋጣኛል የሚል ነገር አለ ስለዚህ በኳሊቲም በፕራይስም ተወዳዳሪ የሚሆንበት ስለሆነ አይ ቲንክ ኢንዱስትሪው ወደ ማቹሪንግ ፕሮሰስ ቢገባና ከፍተኛ ውድድር ቢኖርበትም ለውድድር የሚያበቃ ግን ኳሊቲ እና ፕራይስ አለው ብዬ ነው ማምነው እና በተጨማሪ እሱም የሚያክልበት ነገር ነው ምንድነው የኔ ማመርተው ሲሚንቶ በሌሎች ሲሚንቶች ዋጋ ላይ ቤዝድ የሆነ ነው በምንም አይነት ከፍም ዝቅም ቢል የኔ አብሮ ይወርዳል ምክንያቱም የኦፒሲ ክሊንከር ዋጋ ዝቅ ካለ የኔ ማቴሪያል ዝቅ ይላል የነሱን ኬሚካል አናሊሲስ ከሰራው በኋላ ነው ወደኔ ሲሚንቶ የሚመጣው ወደ ፎርሙላው ከሄድኩ በኋላ ነው ሲሚንቶን ማምረት የምችለው የነሱ ዋጋ ከፍ ካለ አብሮ ከፍ ይላል ዝቅ ካለ ዝቅ ይላል ምንም ችግር የለውም ምክንያቱም ቤዝ ማደርገው የኦርዲናሪ ፖርትላንድ ሲሚንት ክሊንከር ነው መንግስቱ ጥያቄን አልመለስክልኝ ጥያቄን መልስልኝ መንግስቱ ጥያቄውን ይመልስልኝ መጀመሪያ አዘርዋይስ ተጽኖ ይኖረዋል በመሰጥህ እንትላ
جمرات يا كون مجلس سلسلة درار بين خلوا وردي نو نو إرمياس جست ستي مجلس مستفاد يا دكتور ترى بترى ثرن باي ثرن مجلس على لبه كوزيس إز ديفنس على لبه ودرس ودرس وتي يا كلمة يلي لو تشن سمينتوش سمينتو فابريكا وتشن مسألة عدرجي كفتاتو ناتنشي اترات على بتراتو مسألة وده جبايا جبالو عندنا خلات تانية يني اجيك بتعمل يتشالن بروموشن مسألة تتبقى بينيال أو قال لهم ماركت سegment هارج قال لهم رورال إيريا على أوربان إيريا وش يكتمانة يقدر على كونتراكتر وتشن كونتراكت هارج قد directly سرتش أسايتش سرتي فاس درجي وده جواي مقبات يشل له وده ميدا ما متعت يشل لهم break even point in sales center line No, እንደዚሁ የመሸጫ የንግድ ቅድ ማለት ሮድ ማፕ ነው ማለት መንገድህን ወደፊት እንዴት እንደምትሄድ ባንክም ተበደርበት እንደገና ደግሞ አንደርስታንዲንግ ዶክመንት ሁሉ ዘ ኮንሰልት ይያረክ እንደ ላይት ኦፍ ፕሪቫለንስ ሰርካምስታንስ ያስተካከልህን ትሄድ ባንክም መበደር ስለዚህ ነገር ያልኩ ያለሁት አሁን ወደፊት የዲስትሪቢዩሽን ስትራቴጂህን ማፕ አውት ስታረግ የት የት ቦታ ነው ቦታውን እኮ ዚዚ ቦታ ነው ብለህ መንገር አለብህ እኮ አሁን ሮድ ቦታውን ወደፊት በፕላንት ይዞት ይችላል ሃፍ ቱ ቴል አስ ዘ ዲስትሪቢዩሽን አውትሌት ፖይንትስ ራስ ቦታውን በዲስትሪቢዩሽን በኋላ ልትይዘው ትችላለህ። ልክ ነው ዶክተር ቆይ ልክ ነው ዶክተር አልጠየቅኩም እሱ ግን ሂዝ ማስተርስ አለው ስለዚህ ግልጽ ነው አትሊስት ሂዝ ቱ ቴል አስ ግልጽ ነው ይልቅ አሁን በንግድ እንትኑ ላይ እናተኩር እሺ እኔ ወደ ንግዱ ልምጣና ወደ ንግዱ እናተኩራለን እሺ ምንድነው ጥሩ ነው እኔ በጣም አፕሪሺየት የማደርገው ፕሮጀክት ነው ምክንያቱም በ300 ሺህ ሲሚንቶ ፋብሪካ መቋቋም የሚችል ከሆነ ኖኒድ ኦፍ 1 ቢሊየን 400 ሚሊየን አያስፈልግም ምናልባት የሁለቱ ልዩነት በኋላ ካንተ ለሰማ ይችላል ሆናል ግን ሙገር ሲሚንቶ ቴሲሲን ስፖንሰር አርጎ ሰርተሃል ይሄን እንደሰራ ያቃል ከዛ በኋላ ነው ኤክስፓንሽን ውስጥ የገባው ያን ያህል 600 ሚሊየን ብር ኢንቨስት ከሚያደርግ እዚህ ታጠቅ ላይ ሰራው ማለት ነው why ለምን በ300 ሺህ ይሄንን ነገር ብዙ በመስራት ገበያውን ፍለድ ማድረግ አይችልም ነበር ወይ ምናልባት ምን ችግር ኖሮስ ነው ወደዚህ ያልገባልኝ ይሄ በኔ ፓተንት ያለ ነው የኔ ፈጠራ ስራ ነው ሞሰማን ሞሰቦሽ ጋር እንትን ጀምሬያለሁኝ ምናልባት እነሱ ወደ ምርት የሚጠቀሙበት ከሆነ ማለት ነው በኔ ፓተንት ስር ነው ላይምስቶን ፊልድ ሲሚንት ይመረታል ጀምሯል PLC ብለው እኮ እንትኖች ሞሰቦሽ ግን it has its own effect ምንድነው ተጽዕኖ አለው የተከለከለ ነው ከ5% በላይ ላይምስቶን መጨመር አይችልም ለምንድነው በሚፈልገው እንትን አይመጣም ይመረታል ጀምረውታል እኮ ሚዳ ላይ ነው ያለው ነገር ግን የነሱና የኔ የተለየ ነው እኔ የምጠቀመው ካልሳይት ማቴሪያል ነው ሶፍት ላይምስቶን እነሱ ኳሪፋይን ነው የሚጠቀሙ አሁን ወደ እንትኑ ጋር እንምጣ ላብ ቴስት ላይ ተደርጓል አዎ ላብ ላይ የሰራ ነገር ሁሉ ገበያው ላይ ላይ ሰራ ይችላል እሱ ነው መጣ አይደለም አልገባኝ ላብ ላይ ስለሰራ ቤቱ ላይ ሲመጣ ደግሞ ሌላ ኢምፓክት ሊኖረው ስለሚችል ማለት ነው ስለዚህ ቴስት የተደረገበት ከላብ ውጪ የተወሰነ ቦታ ላይ ሞከርከበት አለው ለምሳሌ የንጉስ ሚካኤል አዳራሽ ካይጠየፍ ሳምፕል ወስጃለሁ ከጎንደር ከፋሲለደስ ሳምፕል ወስጄ ኬሚካል አናሊሲስ ሰርቼ እያንዳንዷን ኮምፖነንት ከሰራው በኋላ what is it የዚህ ማቴሪያል ምንድነው የሚለውን ከዛ ነው ወደዚህ የመጣሁት ለምን ነው ስካሁን ድረስ ጠንካራ ሆኖ የቆዩት? የኔ ኢኒሻሊያ ነው። እዛንቶ እሱ በዛ በነበረበት ወቅት ተሰርቷል። አሁን አንተ ኬሚካል አናሊሲስ ሰርቻለሁ፣ ፊዚካል አናሊሲስ ሰርቻለሁ። ላቦራቶሪ ውጤት እንዴት ነው? ተቀባይ አይደለም ብለህ ሙሉ ለሙሉ መደፍ ነው። አይደለም። ላብ ላይ ስለሰራ ሁሉ ብዙ ነገሮች እኮ ምናያቸዋል እኔ እዚህ ላይ በጣም ማለስማማባቸው ነገሮች ስላሉ ነው በሳይንሱም ብዙ ጊዜ ያየናቸው ነገሮች አሉ ላብ ላይ የሰራ ነገር ሁሉ መጀመሪያ እኮ
سامبل يتوسنا ماركت كلهم يهونال بايد بالم تيست مدرجة بمجمرة درجة يان داندو ستيب لاي كيميكال اناليسيس يسرال ككيميكال اناليسيس ميجور اوكسايد وچالو ينسون اوكسايد اماونت انماس كياس كبوهالا ودرو ميكس ديزاين تهي دالة بيان داندو ستيج لاي سامبل توس دالة بمفلقو انتنا دو ستاندار دالو بزا ستاندار كهون اللينو رانم التادر جو production كذا وحالا سمينتون كامرات كبو حالا ميسارون تنو چالو سي تو اس على سي سر اسو بسنت پرسنت بسنت رينج مهون دالة بثيكا مدال من اندمي مت اتاوكال وده physical analysis تهي دالة physical test compressive على flexural strength انزن تيست على غالة زيلا بسابات كان بحايا سمينت كان تيست على غالة መንግስቱ ዚጋ ላቋርጠና እሄ ሲሚንቶ እሄ እሱ ያዘምርት ከሲሚንቶ ለየት ያለ ባህሪ ያለው ይመስለኛል ምክንያቱም ከላይምስቶን ላይምስቶን ካስት ከተደረገ በኋላ ከክሌ ጋር ደባልቀ ክሊንክል አልፎ ከመጣ በኋላ ከጅብሰም ጋር ሚክስ ደርጎ ነው ሲሚንት የሚወጣው ያንተ የቱ ጋር ነው የሚከተለው ከዚህ ከሲሚንት ሚሉ ጋር የሲሚንት ሚሉ ምንድነው ጅብሰም ሴቲንግ ታይሙ ቶሎ እንዳይደርቅና workability እንዲጨምርልህ ነው የምትጠቀመው ካራስ 5% always እየተጠቀመው ሪታርድ ለማድረግ ነው የኔ ማቴሪያል ግን መጀመሪያ የኦፒሲ ክሊንከሩን ኬሚካል አናሊሲስ ሰርተ ምን ያክል እንደምትጨምር ታቀዋለህ ምን አይነት ስትሪንግ ዘይ ምን አይነት እንደሚመጣልህ ማለት ነው ጅብሰሙ እንዳለ ነው ካልሳይት ነው የምትጠቀመው ላይምስቶን ቦታ እና በክሌ ቦታ ካልሳይት ነው የምትጠቀመው ማናንተ ካልሳይት ነው የምትጠቀመው ይኸውልህ ወንድሜ ያንተም ሲሚንቶ እንዳየነው ከሆነ አንደኛ በተወዳዳሪነት የሚያዋጣህ ይመስለናል በጥራትም በዋጋም ጥሩ ስለሆነ ሌላው ነገር ደግሞ ኢቭን ከጠንካራ ተወዳዳሪ እንኳን መወዳደር ባትችል ለነሱ ሰፕላይ ማድረግ ትችላለህ አንተን ሮ ማቴሪያል ፓተንትን ስለሆንክ ማለት ነው ስለዚህ በሁለቱም በኩል ለኔ አዋጭ ነው በጣም ማቴሪያል ብሎም ደግሞ ኢንተርፕረነርሺፕን ለማስፋፋት የሚደረገው አካል በመሆነ በጣም የሚያስመሰግነ ነው እና በዚህ ነገር መበረታት አለበት እንግዲህ ዩኒጂ ጨምርና ስራው ይሄ ሲሚንቶ አሁን ገበያ ላይ ወይ ባናድ ቦታ በመከራ አይተህ ከሆነ ምን ሪስፖንስ አገኘ ምክንያቱም ይሄ ይጥቀማል አንተ ሲሚንቶ 550 600 ብር በሚሸጥበት ሰዓት ጸጥ ብለ አሁን 170 ብር በሚሸጥበት ጋር ለምን ወጣ ያኔ ተፍጨርጭረ ወደ ሪሰርቹን እየሰራሁት በቅርብ ነው ለሁለት አመት ኦልሞስት አንድ አመት ከግማሽ ምናምን ይሆናል መንግስቱ እዚች ላይ መቼም ይሄ ፕሮጀክት ተግባራዊ እንዲሆን ይፈልጋል ምክንያቱም ፎርስ ሊሆነ ዲማንድ አለ እንዳልከው ምርቱም ጥራት አለው ግን ትንሽ የምትቸግረኝ ነገር አለች ኢንቨስትመንት ኮስቱ 300 ሺህ ነው የሚያወጣው የመጀመሪያ አመት ላይ እንደ ፕሮዳክሽን ኮስት ብለ ያስቀመጥከው ደግሞ ወደ 800 ሺህ አካባቢ ነው ከዚህ የምትጠብቀው ደግሞ 150 ሺህ ስለዚህ እንዴት ነው ተግባራዊ ልታደርግ የምትችለው ምንድነው የሶርስ ኦፍ ካፒታል ወይ ሶርስ ኦፍ ፋይናንስ ምንድነው ያልካለው በጣም አሳጥረ መለሰው ሰዓት አሉ ያልከ ነው 150 ሺህ እንዳለ ሆኖ እኔ የራሴ አካውንት 118 ሺህ ብር ጨምራለሁ ብዬ ነው የጀመርኩት የጎደለውን እኔ ራሴ ልሞላ ማለት ነው ካፒታሉም ስላለኝ አልበደር ፕሮዳክሽን ኮስት ኢኒሻል 800 ሺህ አይደል 48000 ኢኒሻል ካፒታል ታስፈልገኛል ከፊክስድ ኢንቨስትመንት ወጭ ማለት ነው ሲሚንቶ ፓኬጅ ሆነ ወደ ተመልካች ጥያቄ እንምጣ ሲሜ ደገፋለን ባላለው ከአፍሪካ ቤዛ ዩኒቨርሲቲ ኮሌጅ ነው የመጣው አንደኛ ይሄንን የምሰራው ከኖራ ምሪትነት ካለው ስትል ሰምቻለሁ እና የኢትዮጵያ የሀገራችን መሬት የመንሸርሸር መንስኤ አይሆንም ወይ የመሬት ጥበቃ ሚኒስቴር ይሄንን ነገር ምን አይነት ፖዚቲቭ እንትል ሊሰጥ ይችላል ሌላኛው ብዙ ተወዳዳሪዎች እንዳሉ መጠን የኮንስትራክሽን ይሄ በተለይ የሲሚንቶ ፋብሪካዎች እየበዙ ነው ያንተ ግለሰባዊ ነው ደሞ እንትኑ ኦርጋናይዜሽን ፊርሙ ትንሽ ነው አናሳ እንደመሆኑ መጠን ሌሎች በጣም አጥፎ ወደ ኋላ ሊያደርጉ አይችሉም ወደ አክሲዮን ለማሳደግ ራዩስ አለህ ወይ? እና ይሄንን ነገር ካለ እኔም ወደ አክሲዮኑ ከመገቡት የመጀመሪያው ሰው ነኝ ደግሞ ሆልሴለር ከመሆነ ሰው የመጀመሪያ ይሆናልው ይያስባለሁ እግዚአብሔር ይስጥልኝ የመሬት ጥበት ወይ መሸርሸር ሚሊዮን ነገር ያው ሁሉም ሲሚንቶዎች ፋብሪካዎች ተጠቀማሉ ግን እንደነሱ ትልል ድንጋ መፍለጥ ወይ ማይን ማድረግ አይተበቀብኝም ሶፍት ነው እንደገና ወደ ኮንስትራክሽኑ ሲሄድ
ዲፎረስቴሽን ወይም የዛፍ መጨፍጨፍን ይቀንሳል በሌላኛው ሳይድ ማለት ነው ርካሽ ስለሆነ በዋጋውም ዝቅ ስለሚል ወደ ገጠሩ ማህበረሰብ ብታስገባላቸው ለቤት መስሪያ ይጠቀሙበታል በሌላኛው ሳይድ አድቫንቴጅ አለው ማለት ነው እና ወደፊት ደግሞ በማሳደግ በሰፊው ማሳደግ በሪሰርች ሴንተር እየታገዘ አመሰግናለሁ መንግስቱ አረጋው ከአማራ ክልል ከደወሎ ዞን ኮምቦልቻ ነው ያው እንግዲህ አጨብጨባችሁ እንደተቀበላችሁ አስር ውስጥ ያስገባ ብላችሁ መረቆተና ሸኙት መልካም እድል እንመኛለን የንግድ ስራ ተሰጥቶ ድድር ወደ መጨረሻው ምዕራፍ ተሸጋገረ ነበር ደስ ይላል በጣም ከዳኞች የቀረበለት ጥያቄ ነበር ከተሳታፊዎች እንዴት መለስካቸው አዎ ማለት ያ ተዘጋጅቼ ስለገባ ብዙም አልከበደኝም ለሁለት አመት ያክል በሪሰርች ሄድኩበት ስለሆነ ጥሩ ነው ብዙ ጥያቄ ጠይቀዋል ደስ ይላል በጣም አሁን ካስሮቹ አንዱ ይሆናል ወብለ ታስባለህ በርግጠኝነት ባይሳካም አይቆም 150 ሺህ ብር ነው የሚቀረው እኔ ራሴ አስኪደዋለሁ አመሰግናለሁ።